ከተማዋ ከእንቅልፏ ሳትነቃ ቀዝቃዛው የጠዋት ነፋስ እንደ ምላጭ ቆዳን በሚሰነጥቅበት ቅጽበት ታሪካችን ይጀምራል። ፍራንክ የተባለው ጀለሳችን በመቶዎች የሚቆጠሩ ሜትሮች ከፍታ ባለው ሰማይ ጠቀስ ሕንፃ ላይ በሁለት ቀጭን የብረት ገመዶችም ተንጠልጥሏል። ከስሩ ያለው ከተማ ልክ እንደ ትንንሽ አሻንጉሊቶች ድርድርም ይታያል። የብረት ገመዱ ከንፋሱ ጋርም ሲላተም የሚፈጥረው ድምፅ አሁንስ ሲበጠስ ሲሆን የሚል ስጋትም ይፈጥራል። ፍራንክ መዶሻውንና መፈተሻውን ይዞ በህንፃው ግድግዳ ላይ ሲንሸራተት ደሙ በሰውነት ውስጥ በፍጥነት ሲዘዋወርም ይሰማዋል። ይህ ሰው ተራ የቀን ሰራተኛ አይደለም። ህይወቱ አየር ላይ የተንጠለጠለችው በእነዚህ ቀጫጭን ገመዶች ላይ ብቻ ሳይሆን ወደፊት በሚመጣውና ገና ባላወቀው አሰቃቂ አደጋ ጭምር ነው። ይህንን አደገኛ ስራ የሚሰራው ተራ ደሞዝ ፈልጎ ብቻ ነው ወይስ ከጀርባው ሌላ ሚስጥር አለ? ይህ ህይወቱ በአንድ ቅጽበት ወደ ገሃነም እንደሚቀየር ግን ገና አላወቅም። በማግስቱም ጠዋት ድባቡ ይቀየራል። ፍራንክ ነፍሰ ጡር ሚስቱን ሊዮን ወደ ሆስፒታልም ይዟትም ሄዷል። በሆስፒታሉ ጸጥታ ውስጥ የጽንሱ የልብ ምት በስክሪኑ ላይም ሲታይ ክፍሉ በደስታም ይሞላል። ያ የልብ ትርታ ልክ እንደ ከበሮ ሲደለቅ የሊዮ ፊት በፈገግታም ያበራል። ነገር ግን ይህ ደስታ ረጅም ጊዜ አይቆይም። ወደ ቤታቸው ሲመለሱ ግን ያጋጠማቸው ነገርም ደማቸውንም ያቀዘቅዟል። የቤታቸው በር ተሰብሮም ወድቋል። ቤት ውስጥም የነበረው አየር የከበደና የሚታፈንም ሆኗል። ሳሎን ውስጥ ያሉት ትራሶች ተቀደው ላባዎቹም ተበትነዋል። ቁምሳጥኖቹ በሙሉም ተሰባብረዋል። ሊዮ በድንጋጤ እጆቿም ይንቀጠቀጣሉ። ግድግዳዎቹ እየጠበቡ የመጡና ሊያንቋቸው የሚገፉም ይመስላሉ። ፍራንክ ምንም እንዳልተፈጠረ ለማስመሰል ቢሞክርም አይኖቹ ውስጥ ያለው ፍርሃት ግን ሚስጥሩንም ይናገራል። ቤቱን የወረረው ያ ጥቁር ጥላ ግን ምንድን ነው? ፍራንክስ ለሚስቱ የደበቀው ያ ሚስጥር ነገርስ ምንድን ነው? ፍራንክ ሚስቱን አረጋግቶ ወዲያውኑም ቤቱን ጥሎም ይወጣል። የቀድሞ የቅርብ ጀለሱ ቤን ዘንድም ያመራል። ቤን ጋር ደርሶ በሹክሹክታና በጭንቀት ስለተፈጠረውም ነገር ሲያወሩ የቤን ፊት እንደ ደመናም ይጨልማል። ከዚያም ፍራንክ ወደ ስራውም ይመለሳል። አሁንም በዚያ ሰማይ ጠቀስ ሕንፃ ላይም ተንጠልጥሏል። በድንገትም ከላይ በኩል አንድ በጥቁር የተሸፈነ ሰው ብቅ ይላል። ያ ሰው ምንም ሳያወላውል የፍራንክን መደገፊያ ገመድም በሹል ምላጭም ይቆርጠዋል። ገመዱም ጨጨጨጨ ብሎ ሲበጠስ ፍራንክ በከፍተኛ ፍጥነትም ወደ ታችም ይንሸራተታል። አየሩ ፊቱን እየመታው በሞትና በሕይወት መካከልም ሆኖ መዳፎቹ እስኪላጡ ድረስ የሕንፃውን ጠርዝም ይይዛል። ሕይወቱንም ያተርፈዋል። ፍራንክ በፍጥነት ወደ ላይ ወጥቶ ገዳዩንም ያሳድዷል። ነገር ግን ያ በጥቁር የተሸፈነ ሰው ወደ ህዝቡ መሃልም ገብቶም ይሰወራል። ፍራንክ ተንፋሹ የተቆራረጠም ቆሞም ይቀራል። ይህ ገዳይ ፍራንክ ለምን ሳደነው? ፍራንክስ ከዚህ በኋላ ሚስቱንና ገና ያልተወለደው ልጁን እንዴት ሊታደጋቸውስ ይችላል? ፍራንክ በፍርሃት እየተንቀጠቀጠ ወደ ቤቱም ይመለሳል። ሚስቱ ሊዮ መተኛቷንም ካረጋገጠም በኋላ በመስኮቱ በኩል ወጥቶ በህንፃው ቱቦ ላይ የተንጠለጠለ ወደ ጣሪያውም ይወጣል። እዛ ጣሪያ ላይ ለዓመታት ደብቆት የነበረውን አንድ ትንሽ ቁልፍም ያወጣል። ቁልፉን ይዞ ወደ መታጠቢያ ቤቱም ሲመለስ ግን ሊዮ ከጀርባውም ቆማለች። ጥርጣሬዋ ጣሪያም ነክቷል። ገና ሳይነጋገሩ የቤቱ በርም በኃይልም ተሰብሮም ይወድቃል። ቫናካን የተባለው ጨካኝ ገዳይና ሰዎች ወደ ክፍሉም ይገባሉ። ፍራንክ እንደ አራዊትም ይዋጋል። ወንበሮችም ይሰባበራሉ፣ መብራቶችም ይወድቃሉ፣ የደም ጠብታዎችም ግድግዳው ላይ ይራጫሉ። ነገር ግን የጠላቶቹ ብዛትም ያሸንፏል። ፍራንክንና ነፍሰ ጡር ሚስቱን ሊዮን በአንድ ላይም ያስሯቸዋል። እነዚህ ገዳዮች ከፍራንክ የሚፈልጉት ነገርስ ምንድን ነው? ፍራንክንና ባለቤቱ በዚህ ጨለማ ታፍነው የትስ ሊወሰዱ ነው? ታሪካችን አሁን ወደ ኋላም ወደ 10 ዓመታት በፊትም ይመልሰናል። ወጣቱ ፍራንክና ወጣቷ ሊዮ በፖሊስ ማሰልጠኛ ውስጥ በከፍተኛ ዲሲፕሊንም ሲሰለጥኑም ይታያሉ። የምረቃ ቀን ነው። አንድ መኮንን የአባቱን የፖሊስ ባጅ ለፍራንክም ይሰጠዋል። በባጁ ጀርባ ላይም አድቪታም የሚል ቃል ተቀርጿል። ለዘላለም ማለት ሲሆን ይህ ባጅ ከዛሬው አደጋ ጋር ምንስ ያገናኘዋል? በማሰልጠኛ ውስጥም ፍራንክ ቤን የተባለውን ጀግናም ይተዋወቃል። ቤን በከፍታ ላይ በመውጣት ወደር የማይገኝለት ሰው ነው። የፍራንክና የቤን ጓደኝነት በደምም የተሳሰረ ነው። ፍራንክ ለቤን ያለውን እምነት ለማሳየት ቤን ኢላማውን ሲመታ እሱ ፊት ለፊት በነፃነትም ይቆማል። ይህ ድፍረት የማይበጠስ የጀለስነት ትስስርም ይፈጥራል። ፍራንክ የአባቱ የከበረ ባጅ ለቤንም ይሰጧል። ይህ በደም የተገነባ ጓደኝነትስ እስከ መቼስ ይዘልቃል? የምረቃው ምሽት ዕለትም በደስታና በጭፈራም ይሞላል።
ፍራንክና ሊዮም ይሳሳማሉ። ህይወታቸው በሙሉ ብርሃን ይመስላል። ጓደኛቸው ኒኮም ተጋቡና ቤተሰብ መስርቱም እያለም ይመክራቸዋል። ይህ ፍጹም የነበረ የደስታ ህይወት በምን ምክንያት ወደ እሳትነትም ተቀየረ? ይህ በእንዲህ እንዳለም ከ9 ዓመታት በኋላም ሁኔታዎችም ይቀያየራሉ። በአንድ የቅንጦት ሆቴል ውስጥም ጥይት እንደ ጎርፍም ይፈሳል። ፍራንክ፣ ቤንና ኒኮ ወደ ውስጥም ይገባሉ። በዚያ የጥይት አውሎ ነፋስ ውስጥም ቤን በጥይት ይመታል። ኒኮ ደግሞ አንገቱ ተሰንጥቆ በደምም ይጨማለቃል። ኒኮ በፍራንክ እጅ ላይ እያለ ህይወቱም ያልፋል። በሆቴሉ የተገደሉት እነዚያ ሰዎች ግን እውነት ተራ ወንጀለኞችስ ነበሩ? ፍራንክም በጥፋተኝነት ተወንጅሎ ከስራውም ይባረራል። ባጁና መሳሪያውም ይወሰዳል። የኒኮ ሚስት ዘንድ ሄዶ ግን ይቅርታም ይጠይቃታል። ቤን ደግሞ በእግሩ መሄድ እንደማይችልና ከስራው እንደተባረረም ይነግረዋል። ፍራንክ በአባቱ ባጅ ላይ የተረጨውን የዚያን የተገደለውን ተጠርጣሪ ደምም ሲመለከት አንድ ትልቅ ሚስጥርም እንዳለም ይገነዘባል። ከዚህ በኋላም ፍራንክ ደሙን በድብቅም ያስመረምረዋል። ውጤቱም ሲመጣ ግን እጅግም ይደነግጣል። የተገደሉት ሰዎች የመንግስት ሚስጥራዊ ወኪሎችም ነበሩ። ፍራንክ ይህንም ማስረጃ በሳጥን ውስጥም ቆልፎ ቁልፉን በቤቱ ጣሪያ ላይ ይደብቀዋል። ይህንን የመንግስት ሚስጥር በመደበቁ ምክንያት ግን ከጥቃቱ ውስጥ ማምለጥ ይችላል። ቀናት በኋላም በኒኮ ልጅ የልደት ድግስ ላይ የኒኮ ትልቁ ልጅም ፍራንክን ለአባቱ ሞት ሞክሷል። ፍራንክ ህሊናው ስለረበሸው ሚስጥሩን ለአንዲት ጋዜጠኛ አሳልፎም ይሰጣል። ነገር ግን ጋዜጠኛዋ የመንግስት ሚስጥራዊ ወኪልም ነበረች። መረጃውም ሳይወጣም ይዘጋል። የመንግስት ሚኒስቴሩ ይህንን መረጃ ለማጥፋትና ፍራንክን ለማስወገድ ሲል ጨካኙን ገዳይ ቫናካንን በገንዘብም ይገዛዋል። አሁን ቫናካን ፍራንክንና ሚስቱን ሊያጠፋ የተላከበት ምክንያት ግልጽ ሆነ። ፍራንክ ግን ከዚህ መረብ እንዴት ይወጣል? ታሪካችን ወደ ዛሬው ቀን ይመለሳል። ቫናካን በፍራንክ ስልክ ላይ ታሰረችውንና የምትሰቃየው ሚስቱን ሊዮን በቪዲዮም ያሳያል። ፍራንክ ልቡ በድንጋጤም ይቆማል። ባጁንና ማስረጃውን ሊሰጠውም ይስማማል። ቫናካን ፍራንክን ከቤቱ አቅራቢያም ይጥለዋል። ፍራንክ በደሙ የቆሸሸውን ፊቱን በውሃ ታጥቦ ኮፍያውን ደፍቶ ወደ ቤቱም ያመራል። ፍራንክም ቤቱ ሲደርስ ፖሊሶች አካባቢውን ከበውታል። መብራቶቹም ይበራሉ። ፍራንክ እንደ ዝንጀሮ በህንፃው ውጫዊ የዝናብ ቱቦ ላይ የተንጠለጠለ ወደ ጣሪያውም ይወጣል። ከጣሪያው በገመድ ወርዶ በመታጠቢያ ቤቱ መስኮት ላይ ይገባል። መታጠቢያ ቤት ውስጥ ቁልፉንም ይፈልገዋል። ነገር ግን ቁልፉም የለም። እዚያው ቅጽበት አንድ ፖሊስም ያየዋል። ፍራንክ ፖሊሱን በርግዶ ጥሎት ወደ ጣሪያውም ይወጣል። ጥይት በጆሮ አጠገብም ያፋጫል። ፍራንክ ከህንፃው ጣሪያ ተነስቶ ወደ አጠገቡ ህንፃም ጣሪያ ላይ ይዘላል። በሞትና በህይወት መካከልም ሆኖም ያመልጣል። በጣሪያው ላይ የነበረው ቁልፍስ ወዴት ሄደ? ማንስ ወሰደው? ፍራንክም እያከከው ወደ ጀለሱ ቤትም ይሄዳል። ፍራንክ ወደ ቤን ሄዶ ቁልፉ እንደጠፋም ይነግሯል። ቤን ብልህ አእምሮ ያለው ነውና የፍራንክን እውነተኛ ደም አልቦ በቤን የድሮ ባጅ ላይ እንዲቀበውና ቫናካንን እንዲያታልሉትም ይመክረዋል። ፍራንክም ጓደኛው እንደመከረው ቫናካን ግን ይህንን ማታለያ ያውቅበት ይሆን? ቤን ፍራንክም በሞተር ብስክሌትም አድርሶት ጫካ ውስጥም ይሰወራል። የቫናካን ሰዎች በመኪናም ይመጣሉ። ፍራንክን ይዘውትም ዛፍ ስር በገመድም ወደ ታሰረችው ሚስቱ ሊዮም ይወስዱታል። ፍራንክ ባጁን ከሞተሩ መቀመጫ ስር አውጥቶም ይሰጧል። ቫናካንም ባጁንም ይቀበሏል። ከዚያም በፍራንክ ስልክ ራሱን እንዳጠፋ የሚናገር መልእክትም ለወዳጆቹም ይልክበታል። ከዚያም ወታደሮቹ ፍራንክንና ሚስቱን እንዲገድሏቸው ትዕዛዝም ሰጥቷቸውም ይሄዳል። ነገር ግን ፍራንክና ነፍሰ ጡር ሚስቱ በዚህ ምድረ በዳ ጫካ ውስጥም ሊገደሉ ነው። ማንስ ይታደጋቸዋል? ገዳዮቹ መሳሪያቸውን ወደ ፍራንክና ሊዮ ሲያነጣጥሩ ከቁጥቋጦ ውስጥም ድምፅም ይሰማሉ። አንደኛው ገዳይ ሊያይም ይሄዳል። ከተወሰነ ጊዜ በኋላ ያ ገዳይ ተመልሶም ይመጣል። በድንገት መሳሪያውንም ወደ ባልደረቦቹ አዙሮም ይረሽናቸዋል። ያ ገዳይም ጭንብሉንም ሲያውልቀው ቤን ነበር። ቤን ገዳዩን ገድሎ ልብሱንም ለብሶ ነበር። በፍጥነትም የፍራንክንና የሊዮንም እስራትም ይፈታላቸዋል። አሁንም ጦርነቱ አላበቃም ግን በመኪናም ሲያመልጡ ቫናካንም ያሳድዳቸዋል። ቫናካን የመጨረሻውን የጥይት ሩምታም ይከፍትባቸዋል። ሊዮ በመስኮት ወጥታ ስትተኩስ እጇ ላይ በጥይትም ትመታለች። በዚያው ቅጽበት የጽንሱ ምጥም ይመጣባታል። በህመምም ታብዳለች። ደሟም ይፈሳል። ጠላቶቻቸው መኪናውን ሊጨርሱ ሲሉ ፍራንክ ሚስቱን ለማዳን ሲል ከመኪናውም ይዘላል። ጠላቶቹን ወደ እሱም ይስባቸዋል። በጫካ ውስጥም ፍልሚያም ይደረጋል። ሁለት የሞተር ፖሊሶችም ይመጣሉ። ቫናካንን ወዲያውም ይገድላቸዋል። ፍራንክ የአንዱን ሞተር ይዞ ወደ ጫካውም ይሸሻል። ቫናካን በሁለተኛው ሞተርም ያሳድደዋል። ፍራንክ ከጫካው ሲወጣ ክፍት ሜዳ ላይ ፖሊሶችም ጠብቀውታል። በፍጥነት አጠገቡ ያገኘውን ፓራሹትም አጋጥሞ ወደ ሰማይም ይበራል። በሌላ በኩል ቤን መኪናዋን እያበረረ ሊዮንንም ያጽናናታል። ቤን ለፍራንክም ይደውልለታል። ሊዮም እያለቀሰችና ልጁ ሊወለድ እንደሆነም ሲነግረው ፍራንክ በሰማይ ላይ ሆኖ ወደ ሆስፒታልም እንዲወስዳትም ይጮኻል።
ነገር ግን አየር ላይ የተንጠለጠሉ ፍራንክና በምጥ ላይ የምትቃጠለው ሊዮ ሆስፒታል ሲደርሱ ይሆን? ቫናካንም አቋራጭ መንገድ ተጠቅሞ የቤንን መኪናን በከፍተኛ ፍጥነትም ይገጫል። መኪናዋም ተገልብጣም ትቆማለች። ቤን ከመኪናዋ ወጥቶ የቀሩትን ገዳዮችም ይገድላቸዋል። ነገር ግን ቫናካን መጥቶ ቤን ላይ የሚወድቅበታል። አካላት ስንኩል የሆኑ ቤን በግፍም ይደበደባል። በዚያው ቅጽበት ፍራንክ በፓራሹት ከሰማይ ወጥቶ በቫናካን ላይ ይወድቅበታል። ቫናካንን ከመሬት ጋርም እያጋጨ በቦክስና በጥፊም ፊቱንም ያደበዋል። በዚያው ቅጽበት ግን በከፍተኛ ቁጥር የመጡ የልዩ ኃይል አባላትና ፖሊሶች አካባቢውንም ይከቡታል። ፍራንክ ግን እጁን ወደ ላይ ያነሳል፣ መሬት ላይም ይንበረከካል። በደም የተጨማለቀችውንና በምጥ የምትቃጠሉን ሚስቱን ሊዮንም ከተገለበጠችበት መኪና ውስጥ የሚያወጣታል። ሐኪሞቹም በፍጥነትም ሊዮን በአልጋ ይዘዋትም ወደ ቀዶ ጥገና ክፍል ይሮጣሉ። ፍራንክ ግን በካቴና ታስሮ ወደ ጨለማው የእስር ቤት ክፍል ይወሰዳል። ፍራንክ አሁን በነፍስ ግድያና ማስረጃውን ለሚዲያም ሰጥታ የመንግስት ባለስልጣን እንዴት ሊወጣ ይችላል? ፍራንክ ግን እስር ቤት ተለቀቀ። ሊዮ በመጨረሻ ፍራንክ አዲሱ ብዙን ቀናት በኋላ ሕፃኑን አቅፋ ወደ እስር ቤቱም ትመጣለች። ሚስጥሩ ሲገለጽ ደግሞ ሊዮ ያንን ቁልፍ ገና በመጀመሪያው ቀን ደብቀውም ነበር። ሊዮም በፈገግታ ሚስጥሩንም ትነግረዋለች። በዚያን የመጀመሪያው ቀን ቤታቸው በተወረረበት ቅጽበት ፍራንክ ሳያስብበት እሷ ወደ ጣሪያው ወጥታ ቁልፉን አውጥታው ነበር። እውነተኛውን የደም ባጅ የያዘችው እሷ ነበረች። ሊዮ ባጁንና የፎረንሲክ ማስረጃውንም ለፖሊስና ለዜና ማሰራጫዎችም ሰጥተዋለች። በብሔራዊ ቴሌቪዥን የፖሊስና የመንግስት ባለስልጣናት ደብዛቸውም ይጋለጣል። ፍራንክና ቤን ከሁሉም ወንጀልም ነፃ ይሆናሉ። የብረት በሩም ይከፈትለታል። ፍራንክ ወደ ውጭም ይወጣል። የፀሐዩ ብርሃን ፊቱንም ይመተዋል። በክፍት መናፈሻ ውስጥም ሊዮንና አዲሱን ልጁን አቅፎም ይስማቸዋል። ነፃ አየር ሳምባውንም ሲሞላውም ይታየዋል። የታሰረው ህይወቱን አብቅቶ አዲሱን ህይወትም እየጀመረ እያሳየን ታሪካችንም ያበቃል።